በላይቤት እሁድ አምስት ከዋለ መዝሙሩ ወይብሉ ኩሎሙ ይሆናል። ምስባኩ ዘይሁብ ሲሳይ ለኩሉ ዘስጋ እስመ ለዓለም ምሕረቱ ግነዩ ለአምላከ ሰማይ መዝሙረ ዳዊት 145 ከቁጥር 26 ይሆናል። በታች ቤት ዮምን ወድሳ ነው የሚሆነው። በታች ቤት ብለናል ምስባኩ። አሁን በላይ ቤት ነው የምንለው ምስባኩ። ለኩሉ ዘስጋ እስመ ለዓለም ምሕረቱ ለአምላከ ሰማይ ግነዩ ይባላል። ለአምላከ ሰማይ